አይኔን ስገልጥ ለመጀመሪያ ጊዜ አየሁት። ለመጀመሪያ ጊዜ መራመድ ስጀምር ትምህርት ቤት የሚሄድበት የመጀመሪያ ቀን ላይ ሰራ በመጀመርበትም የመጀመሪያ ጉዞዬ ላይ እናቴ ሁሌም ከጎኔ ነበርሽ። አመሰግንሻለሁ። መልካም በዓል ይሁንልሽ። ከሩቁ ዳይ ዘመድ በዌስተርን ዩኒየን በመኒግራም በሪያ በዳርሽል በትራንስፋስት በወርልድ ረሚት በኤክስፕረስ መኒ በስሞል ወርልድ እንዲሁም በባንኩ ስዊፍት አድራሻችን እናቴታ የተላከሎትን ገንዘብ በአቅራቢያው ከመገኝ ከእናት ባንክ ሲቀበሉ ሁሌም ይሽልማሉ። ስኬቱ ክፍያችን ነው። ማን እንደናት መልካም በዓል ይሁንልዎ። ሃይ ፍሬ እንደነሽ? ያንቺ ኮንሰፕት ምን ላይ ያተኮረ ነው የሚለውን ነገር ምን አገኘሽና ከምን ተነሳሽ በደንብ አድርገሽ ብታስረጅን ሐሳብሽ። እሺ። እንደ ቻሌንጅ በጣም ፈትኖኛል። ምክንያቱም ብዙ ጊዜ ያው የሴቶችን ነው የምንሰራውና የሴቶች ላይ ሞር ዲዛይን ዴሞንስትሬት ማድረግ እንችል ነበር። ወንድ ላይ ያው ትንሽ ገድቦኛል እኔ ፐርሰናሊና ባንክ ውስጥ ያለው ሰራተኞቹንም ለማናገር ሞክሬ ነበርና ያው ለብሰውት የሚቀመጡት እነሱ ስለሆኑ ከምቾት አንጻር እና ስለ ነባሩ ዩኒፎርም የሚወዱት ዲቴል እየጠየኳቸው እና ካገኘሁት ኢንፎርሜሽን ተነስቼ ነው ሞር ፓተርኑንም ለማውጣት የተገደድኩትና በከለር ደግሞ ባንክ ውስጥ በጣም ብዙ ከለር አለ እና ትንሽ እሱ ቻሌንጅ ሆኖብኛል። ምክንያቱም ሲገለጻ ሲደረግልን ስለ ባንኩ እያንዳንዱ ከለር የራሱ ትርጉም አለው ብለው ነው ነገሩንና እሱን ትንሽ ማቻፕ አድርጌ እንደ ዩኒፎርም ማውጣት በጣም ጮህብኝ። ያው ዩኒፎርም ሲምፕሊሲቲ መጠበቅ አለበት ብዬ ስለማስብ ማለት ነው። ያስቤ ነበረው ሌላ ነበረ ግን አጋጣሚ ዲዛይን ካወጣው በኋላ ከረባት ግዴታ እንደሆነ ስለተነገረኝ ነው ከረባቱን አድ ያደረኩትና ከረባቱን አድ ሳደርግ the same detail ነበረው ከሴቷ ልብስ ጋር እሱን የግድ ማንሳት ተገደድኩኝ ማለት ነው። ኦቨርኦል ከነበሩት ከለሮች ላይ ያው ሎጎ ላይም ቀይና ብሉ ነው ያለውና ቀይና ብሉ በቃ ሳይጮህ ሳይጋጭ እንዴት ማምጣት ይችላልው ብዬ ሳስብ በዚህ መልኩ ነው ያመጣሁት። ካውንተር ዴስኩ ላይ የነበረው ስትራይፕ እጁ ላይ ልጠቀም አሰብኩኝ። ያው ገለጻም ሲደረግልን ነጭ የተመረጠበት ምክንያት ኒትነስን ለመግለጽ ነውና ባንክ ላይ ብዙም ዲዛይን እንዲጮህ የሚፈልግ አይመስለኝም እና ሲምፕል ሆኖ ግን የተወሰነ አጀስትመንት ከነበረው ላይ እንደሚፈልጉ ብቻ ነው የተረዳሁትና እዛ ላይ የሚወዱትን ዲቴል ትንሽ ሞዲፋይ አድርጌ ለማምጣትና የሰራተኞቹንም ኮንፈርት ለመጠበቅ ነው የሞከርኩትና የወንዱ ላይ ብዙ እንትን አይኖረውም ያው ሁሉም ቤዚክ ስለሆነ ማለት ነው። የሴቷ ላይ ግን ሁሉም ሰራተኞች ምቾት ተሰምቷቸው ያው የሳይዝ ችግር ሊኖር ይችላል ማለት ቀጭንም ወፈር ያሉም ሊኖር ይችላሉና ምቾት ተሰምቷቸው ሲለብሱት ከዚህ በታች ብትን ያደረኩት ነገር ያው ኢንሴኩሪቲያቸውን ለማሸፈን በሚል አሰብኩት። ሁሉንም አይተናል። ካንቺ ሲጀምር ፕሬዘንተብል የሆነ ከለር ነው የመረጥሽው። ሜንቶርሽን አይቼው ነበር እና ተመልካች ማየት አይቀርም ያስባለውና ሜንቶር ላይ ቀይ ነበር ያየሁትና ደንግጬ ነበር። እንዳይሰለች አርገሽ መስራትሽ ወድጃለሁ። ስሊቭ ጋር አስገባሽን አገባብ ወድጃለሁ። እዚ ሾልደሩ ላይ ከረባቱ ላይ የባንኩ ሎጎ ለማምጣት መሞከርሽን ያው ትክክል ይምጣ ያው የባንኩ ባለቤቶች እዚ ዝላሉ እሷ ተነግረሻለች። ለኔ ግን እንደ በቃ እንደ አክሰንት አስገብተሻታል ከረባቱ ላይ ሳይበዛ ሳትደጋግሚው ቆንጆ ቦታ ነው ያለው ከረባቱ። አይ ቲንክ ሴንት የከረባቱ 5 ሴንቲሜትር ከ5 ኢንች አልበለጠችም። Thanks, that's also nice. እዛ ላይ ስመጣ ሴቷ ላይ
ትንሽ ሎጎች ትንሽ ዞር የማለት ነገር መጥቶብኛል። አይ ዶንት ኖ ትክክል ይሁን አይሁን አሁንም ከባንኩ ባለቤት እንሰማለን። ግን እዚች ጋር ያመጣሻትን አመጣጥ ወድጃታለሁ። በቃ ጸጥ ብላ ሳትረብሽ ግርግር ሳትፈጥር አንገቷ ላይ የፈጠርሻት ነገር ወድጃታለሁ። ትንሽ ካንቺ ላይ የተንበዛበዘብኝ እንትኗ ነው፣ ስካርፏ ነው። ስካርፏ ትንሽ ስፓርክሊ ቀዩም ሰማያዊም ነጩም እንደው ለመጎራረስ ሞክሯል። ግን እስናት ዴይ ቱ ዴይ የሚደረግ ነገር አይደለም። ስካርፍ ከወንድሜ ብጀምር ከለሩ ሁሉንም ከለር ይዟል። የባንኩን ከለር ግሪውም እኛን ሪፕሬዘንት የሚያደርግ ነው። ብሉም፣ ቀዩም፣ ነጩም እንዲሁ ሁሉንም ከለር ይዞልናል። እሱን ወድጄዋለሁ እንደ ባንክ። ሎጎአችንም አለ። ሎጎውን ምናልባት ዲዛይን ሲደረግ ሎጎ የማቀፍ ምልክት ነው። እናት ባንክ ደንበኞቿን ትንከባከባለች፣ በደንብ ትይዛለች የሚለውን የሚያሳይና ትንሽ ሎጎ ላይ አጥሮብኛል። እጅ ስለሆነ የማቀፍ ምልክት ስለሆነ በተረፈ ግን ወድጄዋለሁ። ጥሩ ነው። ወደ እህቴ ሲሄድ የሎጎ ምልክት አለ፣ ግን ከለር ተጨምሮበታል። ምናልባት የብሉ መግባቱ እሱ ነው። ከለሩ ነጭ መሆኑ ከላይ እሱን በጣም ወድጄዋለሁ። ምክንያቱም ደንበኞች ሲመጡ ያው ዋናው ባንክ ማዕከል የሚያደርገው ደንበኞችን ስለሆነ ደንበኞች መጥተው አገልግሎት ለማግኘት ጥሩ ኢንቫይሮንመንት ይፈጥርላቸዋል የሚለውን ነው የምናየው። እና ከእሱ አንጻር ወድጄዋለሁ ሁለቱ ነው። ያው እነሱም ብለውሻል ውበት ነው። ከዛ ደግሞ እንዴት ነው ይለበሳል፣ ወረብል ነው ወይ የታቀደለትን ዓላማ አሳክቷለሁ የሚለውን ነገር ነው የምናየው። እና እዚህ ላይ የማያቸው ነገሮች ልክ እንዳሉሽ በደንብ ፕሬዘንተብል ነው። ሾልደሩ ላይ ያስገባሻት እንደ አክሰንት አድርገሽ በጣም ቆንጆ ነው። እንደውም የሱሪ የወንድ ላይ ብዙ የሰራሽም ነው የምትመስዩ እነዚህን ሳያቸው እና እዚህ በፕሊት አስመስለሽ የሰፋሽውንም በጣም ወድጄዋለሁ። ሱሪ ላይ እንደ አክሰንት እያደረግሽ እዚህ ጋር የባንኩን ቀለሞች ተጠቅመሽ ደግሞ እጁ ላይ ያስገባሽውን በጣም ወድጄዋለሁ። የወንዱን በጣም ነው የወደድኩት። ሎጎ ራሱ በማይረብሽ መልኩ ግን ሜሴጅ ጥሎ የሚያልፍ ጥሩ ቦታ ላይ ነው ያለው። ከረባቱም ሳይበዛ በጣም ቆንጆ ሆኖ ነው ያስቀመጥሽው እና በጣም ቆንጆ ነው። የሴቷን ስንመለከት ደግሞ የቀሚሷ ሳይዝ በጣም ቆንጆ ነው። እንዳልሽው ደግሞ የሰውነትን የተለያየ ሰውነት አካልን ያማከለ ምቹ ሆኖ ግን እንደ አክሰንት አድርገሽ አሁንም ወገቧ ላይ ያስገባሻት ክሬ ቆንጆ ነው። ግን ይሄ እዚህ ጋር ሎጎ ላይ ያለው ያስቀመጥሽው ለእኔ ትንሽ ወይ አቀማመጡ ባላንስ አላደረገ ይሆን አላውቅም። ከለሩን ብፈልገውም ግሬና ነጭ ላይ እንዲታይ ግን የተቀመጠበት መንገድ አይ ውሽ ትንሽ ትንሽ እንጂ በጣም ቆንጆ ነው። ወድጄዋለሁ። እንዴት ዋልሽ ራማ? እንዴት ነበር የቻሌንጅ ሲሰጥሽ? ወዲያውን ኢሚዲየት ሊመጣልሽ ሐሳብ እንዴት ልሰሪ ይቻልሽ? ያው ማለት ለእናት ባንክ ማለት እያንዳንዱን ከለር የሚጠቀማቸው ለራሱ የሆነ ትርጉም አላቸው እና ከነዛ ከለሮችም መጨመር አንችልም፣ ባይቀነስ ደግሞ ደስ ይላቸዋል። ያው ማለት ስትገልጽልን የነበረው እንደዛ ስለሆነ እና አንድ ይሄ ብሉ ብላክ ነበረ መጠቀም የነበረብኝ እና ትንሽ ይሄኛው ነጣ ብሏል። ግን ማቴሪያሉ በዚህ በሱሪ ጨርቅ ማገኘው ብሉ ብላክ ትክክል የሆነና ግን በጣም እየጠቆረ ማለት ነው ትክክለኛው የሆነልኝና ግን ሸሚዝ ከሸሚዝ ጨርቁ ጋር ለመቀላቀል ባላንስ አያደርጉም። የሸሚዙ ጨርቅ ትንሽ ስስ ነው፣ የሱሪው ጨርቅ ደግሞ የሱፍ ስለሆነ ባላንስ ለማድረግ ያው ሰማያዊነቱን እንትን አላለም ትንሽ ጠቆር ማለቱ ነው የቀየርኩትኝ። ከዛ ውጪ እዚህ ጋር የተጠቀምኩት እናት ባንክ የሁሉም ሰው እናቶች
ሊሰሩት የሚችሉትን የእጅ ስራ አይነት ነው ለማስቀመጥ የሞከርኩት። ሁላችንም ቤት እጅ ስራ የምትሰራ እናት አለችን። ያንን ለማሳየት ነው እንደ ሎጎ ሴቷ ላይ ወንዱ ያው እንደምታዩት ፎርማል የሆነ አለባበስ ሁለቱም ከስራ ቦታ አለባበስ እንዲወጡ አልፈለኩም። ግን ሴቷ ላይ ትንሽ ኢስላሚክ አይነት ሉክ አላትና ስጠይቃት ገለጻ ስታደርግልን የነበረችዋን ሙስሊም ሰራተኛ ሲኖራቸው ቀሚሳቸውን ረዘም አድርገው እነሱ በሚፈልጉት ነው የሚለብሱት ስላለችኝና ስካርፍም የሚያደርጋሉ ሂጃብም ያደርጋሉ ነው ያለችኝና ሂጃቧን ስታደርግ ሁለት ነገር እንዳይደራረብባት ስካርፍም አድርጋ እና ደግሞ የሸሚዝም ኮሌታ አለ እሱ ሲቆለፍ ስካርፍ ሲደረብ ከዛ ደግሞ ያው በሃይማኖቷም ስለሆነ ሂጃብ ስታደርግ ካለው መጨናነቅ ለመቀነስ ሂጃቧን እንደ ስካርፍ ማለት ያው ሁሉም ሰራተኞቹ ምንድነው የምትወዱት ስንላቸው የነገሩን ስካርፋችን ባይቀር ነው ሲሉን የነበረውና እቺ ሴትም ስታደርገው ሂጃቧን እንደ ስካርፍ መጠቀም እንድትችል ነው የፈለኩት። እና ሌላም ሃይማኖት ተከታይም ቢሆኑ የሆነ ጠባሳም ቢኖር ምንም ቢኖር ቀሚሷን እንደዚህ ማድረግም ትችላለች ወይም ደግሞ የባንኩ ፍላጎት እስከሆነበት ድረስ ቁመቱን አሳጥራ መልበስም ትችላለች። ስካርፉን ደግሞ ሌላ ጊዜ እንደሚያደርጉት ጸጉሯን የምትገልጥ ሴት ስትሆን አንገቷ ጋር ስር አድርጋ በትንሽዬው ማሰር ትችላለች። ያንን አስቤ ነው እንደዚህ ያደረኩት። ያው የተጠቀምሽው ከከለሩ ልጀምርና እሷን በመለወጥሽ ያው የባንኩ እንትኖች ጥያቄ አቀርቡብሻል። ግን እንደ ዲዛይን ግን እኔ ሳየው ያው ሸሚዙ ላይ አክሰንት ጨመርሽበት አንድ ስቲች አረግሽበትና ትንሽ ለየት ያለ ነገር ለመፍጠር ፈልገሻል እንጂ አሁንም የሚለብሱት ነጭ በግሬ ነው አይደለ? ባንክ ተመልሰሽ ያንኑ ይዘሽ ከመምጣት ትንሽ ፍሌቨር ብትጨምርበት ጥሩ ነበረ። ከቶቹን ወይም ለየት ብታረጊ ብዬ አስባለሁ። ግን አሁንም ቢሆንም የተጠቀምሻት እንደ አክሰንት አርገሽ አንድ ስቲቹ ወድጃለሁ። ወንዱ ላይ ከረባቱ ነው ትንሽ ያልወደድኩት። ሴቷ ላይ ዲሰንሲ ጽድት ያለ ክላስ ያለው ፕሬዘንት መሆን የሚችል እንዳልሹ ደግሞ ሁለት መልቲ ፐርፐዝ መሆን የሚችል ከሆነ ስካርፑን ይስማማኛል። ምክንያቱም አንድ ሴት ስራ ላይ ሆና ረጅም ሰዓት ስራ ላይ በምትቀመጥ ጊዜ እንደዚህ ለብሳ ሊሞቃት ይችላል ብዬ እኔ አስባለሁ። እንደኔ ግን ሁለት ፐርፐስ ካለው ስካርፕ ካረገችው ግን ኮላር ነው ያደረግሽው እዚህ ጋር ያለው እና እሱ ነገር እንዴት ነው አይጣላብሽም? ቋሚ ኮሌታ አድርገሽ ከዛ ደግሞ ስካርፕ ሲገባ ቢዩቲውን ሊያጠፋ አይችልም ወይ? እሱንስ እንዴት አሰብሽው? ግን ሉኳ ዲሰንሲዋ፣ የቀሚሷ አወራረድ፣ ስሊቭ፣ የቀሚሱ ውበት የሸሚዙም ደግሞ እንደዚህ እንደ ውበት ያስገባሽው በጣም ሉኳ ቢጣላ ባህር አይመጣብሽም ወይ የሚለው ስጋት አለኝ እንጂ ቆንጆ ነው ብዬ ነው የምለው። ፕሮፌሽናል ስትሆኑ ኢቨን ከለር ኮድ መጠየቅ ነበረባችሁ። ከለር ኮዶቻቸውን ማግኘት እንችላለን ወይ? ምክንያቱም ግሬ ነው ግሬ ነው ይቀራረባል የሚባል ነገር የለም። ሰማያዊ የለም። በጣም በብሉ ብላክ እና በዚኛው ብሉ መካከል ትልቅ ሰፊ ልዩነት አለ። ሁለተኛ ብዙ ነገር ተብሏል። እኔ ወንዱ ከረባቱና ኮላሩ አካባቢ ያለው ስሜቱ ምንም ደለከንት የሆነ ካራክተር የለውም። የሆነ ውስጥ ያስገባሹ ላስቲክ ስብስብ አድርጎት የሆነ እዚህ ጋር ያመጣው ቅርጽ ራሱ እንትን አለ። እኔ ግሪነቱን ወደ ግሪና ወደ ነጭ ሚዛናዊ መሆኑን እኔ ሁሌ መርጠዋል። ምክንያቱም ልብስ ዩኒፎርም የሚለበሰው 7 ቀን ሙሉ የሚለበስ ዩኒፎርም ነው። በቀን 10 ሰዓት የሚያደርጉት ዩኒፎርም ነው። ቢዚ ሰው የሚበዛበት አካባቢ ነው። በጣም ካዮቲክ ፕሌስ ነው አይደል ባንክ? ካዮቲክ ነው በጣም ብዙ ሰው ይበዛል። እና እዛ ላይ ሌላ ቦልድ የሆኑ ከለሮች ቀዩና ሰማይ ብሉ ብላኩ ጧጧጧ ቢል እኔ አይ ነው ሌላ የሆነ እንትን መፍጠር እዛ አካባቢ ስትረስ ነው። ከለር መጫወቻችን ነው ብቻ አት ሴም ታይም ደግሞ ከለር መቀየርሽን አልወደድኩት። ትልቅ ስህተት ነው። ያው እኔ ባንኩን ወክዬ ስለሆነ የመጣሁት
ከባንኩ እይታ አንጻር እምናያቸው አሁን ሎጎውን ብንመለከት ለምሳሌ ሎጎ ማለት የእርግዝና ምልክትም አለው ቤሊ የእርግዝና ምልክትም አለው እንዲሁም ደግሞ የማቀፍ ምልክት እናት ባንክ የሚመጡ ደንበኞች በጥሩ ምቾት ተስተናግደው ደረጃውን የጠበቀ አገልግሎት አግኝተው እንዲሄዱ በሚል የተቀረጸ ሎጎ ነውና እሱን ስናስብ አሁን ሎጎ ትንሽ ሪፕረዘንቴሽን ይቀራዋል ከኛ ሎጎ አንጻር እጁ በደንብ መዞር አለበት ለምን ማቀፍ ስለሆነ መንከባከብ ስለሆነ እንዲሁም ደግሞ የእርግዝና ምልክትም ስላለውና እሱን አይቻለሁኝ ሌላው ያው ብሉ ከለር የተጠቀምሹ እሱን ተገልጿል ግሬ እና ነጭ በደንብ ሪፕረዘንት ያደርገናል እሱ ጥሩ ነው ወድጃለሁ እንዲሁም ደግሞ ቀሏቸው ደንበኞችን ማስተናገድ እንዲችሉ ያለው ነገር ብዙ የሚከብድ አይደለም ደንበኞች መጥተው ሲስተናገዱ የበለጠ ወደ ሰርቪሱ እንዲያተኩሩ ያለውን ነገር በደንብ ተቀብሏቸው ወደ ባንኩ እንዲገቡ የሚያደርጉ ከለሮች ናቸው ሎጎ ላይ እና ከለሩ ላይ ያለው ቢስተካከል ጥሩ ነው። ከሞላ ጎደል ያው ከጨዋታው ውጪ የሚያረግሽ ነገር ምንድነው? ከለርሽ ህጉን አላከበርሽ። ህግ ሳናከበር ደግሞ ዲዛይን አንሰራ አይደል? ስለዚህ እሱ ላይ ትልቅ ችግር አለ። ሌላው ሎጎን ለማምጣት የተጠቀምሽባትን ጥልፍ ወድጃታለሁ ግን ስቲል ሼፑ ስላልመጣልሽ ብቻ እንደተባለው እንዲህ ሲል ያው ተቀርሽ ፕሬግናንሲንና ማቀፍን ነው ፕሬዘንት የሚያደርገው ተብሏል። ሌላው ከረባቱ ትንሽ ደረጃውን ዝቅ አደረገብኝ። ዩ ካን ሃቭ ቤተር ከረባት ብዬ አስባለሁ። ስቲችንግሽ በጣም ቆንጆ ነው፣ ኒት ነው፣ ያምራል። ቻይኒዝ ኮላሩ በጣም ቆንጆ ተደርጎ ነው የተሰራው። እንትኗን ብቻ ይችኛዋ የባልና ሚስት በተኗን ብቻ ነው ያልወደድኳት። ይህም በሳይለንት ሊፕ ብትገባ ኖሮ ትሻል ነበረ ብዬ አስባለሁ። ምክንያቱም እሷም ራሷ ሲልቨር ሆና ሌላ አቃጣሪ ነገር ሆነችብሽ እንጂ ዲሰንሲውን በጣም ወድጀዋለሁ። አይ ላይክ ዘ ዲሰንሲ። በቃ ነጭ በግሬ አይሰለችም፣ ያምራል። ከለር ግን እንደ ባለቤቱ ነው እንጂ እንደ እርሱ አይደለም። እሺ፣ መልካም ድራማ። አይኔን ስገልጥ ለመጀመሪያ ጊዜ አየሁት። ለመጀመሪያ ጊዜ መራመድ ስጀምር ትምህርት ቤት የሚሄድበት የመጀመሪያ ቀን ላይ ስራ በመጀመርበትም የመጀመሪያ ጉዞዬ ላይ እናቴ ሁሌም ከጎኔ ነበርሽ። አመሰግንሻለሁ። መልካም በዓል ይሁንልሽ። ከሩቅ ወዳጅ ዘመድ በዌስተርን ዩኒየን በመኒግራም በሪያ በዳርሽል በትራንስፋስት በወርልድ ረሚት በኤክስፕረስ መኒ በስሞል ወርልድ እንዲሁም በባንክ ስዊፍት አድራሻችን እናቴታ የተላከሎትን ገንዘብ በአቅራቢያው ከመገኝ ከእናት ባንክ ሲቀበሉ ሁሌም ይሽልማሉ። ስኬቱ ክፍያችን ነው። ማን እንደናት መልካም በዓል። እሺ ፕሬዘር፣ የተሰጣችሁ ቻሌንጅ ያው ፎርማል የባንክ ቤት ዩኒፎርም አይደል? እስቲ ስለ ስራዎችሽ በደንብ ንገር። ያው መጀመሪያ የእነሱን ዩኒፎርም ነበር ለማየት የሞከርኩትኝና የደንበኞች አገልግሎት የሚሰጡትንም ኮንፈርት አለው ምቾት አለው ወይስ የለውም የሚለውን ነው የጠየኳቸውና ሁሉም በሚባል ደረጃ ነጭነቱን ሸሚዛቸውን አልወደዱትም፣ ቶሎ ይቆሽሻል ነው ያሉኝ። ሶኔ ደግሞ ያሰብኩትኝ ባንኩን በደንብ የሚገልጸው ከለር የትኛው ነው ብዬ አሰብኩኝ። እንደ ባንክ ዋናው ነገር ታማኝነት ነው እና በእነሱ ሎጎ ደግሞ የሚገልጸው ብሉ ከለር ነው እና ብሉም በደንብ አውጥቼ ታማኝነታቸው በደንብ እንዲታይ ፈለግኩኝ እና በአብዛኛው የሚታየው ብሉ ነው። ቀዩዋን ፓርት ደግሞ ሎጓቸው ነው ለመጠቀም የሞከርኩትኝ። ሲታይ ከለርፉል ነው። ያን ደግሞ የፈለግኩትኝ
ሚለብሱት ይሄ ደንብ ልብስ ሚለብሰው ባንክ ውስጥ ብቻ አይደለምና ውጪም ይወጣሉና አይንም ይዙ እንዲሆኑ እና ሰው ደግሞ ምንድነው የተለበሰው እንደዚህ አይነት ካለር ምናምን ብሎ ሲጠይቅ ባንኩን በዛው ማስተዋቂያ እንዲሰራበት ብዬ ነው ያሰብኩትኝ። ኬፖን ያደረኩላት ስራ ላይ ስትሆን ላታደርገው ትችላለች፣ ግን ወጣ ስትል እንደ ስታይል ብታደርገው ሞር አይን ውስጥ ትገባለች ብዬ አስቤ ነው። በአንድ ሀፋ ላይ ፓፍ በደንብ አድርጌያለሁ እና ይህን ባንክ የመሰረቱት ሴቶች 11 ናቸው። 11ዱም ደግሞ ማለት እኔ በሚሰማኝ ደረጃ በጣም ትልቅ መስዋዕትነት ከፍለው ይህን ባንክ እንደመሰረቱት ይገባኛል፣ ብዙ ችግሮችን አሳልፈው እና ያንን ለመግለጽ ትንሽ ፓፍ አድርጌዋለሁ ብዙነቱን ለመግለጽ ብዬ ነው። ወረድ ያደረኩትም ደግሞ እነሱ ካሰቡበት ደረጃ ብዙ ሊያወርዷቸው የሚችሉ ፈተናዎች እንደነበሩባቸው ለመግለጽ ትንሽ ወረድ ለማድረግ ሞክሬያለሁ። ድሬሷን አስሜትሪክ ያደረኩት ደግሞ ማህበረሰቡ ከሚሰጣቸው ቦክስ ውስጥ ወጥተው እንችላለን የሚለውን ነገር አሳይተዋል። ለማለት አንዷን ፓርት ከኖርማል ስካርቷ ወጣ ብላ እንድትታይ አስቤ ሰርቻታል። እሺ፣ ብዙ ኮንሰፕቶችን ኮንሲደር ለማድረግ ሞክረሻል። እንትን በቀደምም ብለን ነበረ፣ አንደኛ ከለር መቀየርሽ በጣም አግባብ አልነበረው የለውም። ምክንያቱም ይሄ የነሱ ከነሱ ጋር ምንም የሚገናኝ ከለር አይደለም። አይደንቲቲ ክራይሲስ ፈጥረሻል ማለት ነው። ሌላኛው እኔ ይሄን ልብስ እለት በእለት ለአስር ሰዓት ማድረግ አይደለም፣ ሰባት ቀን ማድረግ ከባድ። ለካርኒቫል እናት ባንክ የሆነ ድንገት ባንኮች ምናምን ካርኒቫል ተዘጋጅቶ ድንገት እንደዚህ ለብሰው ሲወጡ ፓፕ የሚጮው ነገር። ግን አንድ ሰው አንቺ በየቀኑ እንደዚህ አይነት ነገር ታደርጊያለሽ something vibrant በጣም ይንቀሳቀስ ቤቱ ጨቅ ይላል፣ ሰው ይሞላበታል፣ ደንበኛ ጋር እንዲቀርብ ለቅርብ ግንኙነት የሚያደርግ ሰው ነው። ልብሱ ምን ያህል ቦልድ እንደሆነ አውቀሻል። ይሰራሽው አሳብ ገብቶሻል። አንቺ ውጪ ገና ከቤት ወጥተው እዛ መንገድ ላይ ሲታዩ ኖቲስ እንዲደረጉ ነው። ግን እዚያ ጠገብ ለጠገብ የሚቀመጡት አይደንቲቲ ላይ በጣም ኮንሲደር እያደረጋቸው አይደለም። ፕላስ እሷ ጋር ያለው ቅርጽ እና እሱ ጋር ያለው ቅርጽ አይመሳሰልም። ኢቭን እሱ በጣም ስፕሊት ያደርጋል ምናምን፣ አይደንቲቲ ማተር ያደርጋል። እነዚህ ከድርጅቶች ጋር ስትሰሩ አይደንቲቲ ሉዝ ማድረጋቸው፣ ማንነታቸውን አቢዩዝ ማድረጋቸው፣ እሱን በጣም ኮንሲደር ማድረጋል። እኔ እንደኔ ላይክ ይሄንን ልብስ እኔ እስከርቷን አፕ ኤንድ ዳውን ላይክ አሲሜትሪካል መሆኗ፣ እስከርቷ በጣም ቆንጆ ናት ለእኔ ትጫወታለች። ግን ለእሷ ዲሰንስ የሆነ ከላይ ቶፕ ቢኖራት እኔ በጣም ማመስገን የምፈልገው ሀሳቡ ላይ ነው። በተለይ 11 አደራጅ ሴቶችን ባንኩን የመሰረቱትን እነሱን እንደ ሀሳብ ማስገባትሽ፣ እሱን በጣም ማመስገን እፈልጋለሁ። ምክንያቱም እንዳልሽው በቀላሉ የተመሰረተ ባንክ ስላልሆነ ከሀሳቡ ጀምሮ የተለየ ስለሆነ ያንን ሀሳብ ወደ አካል መቀየር ያንን የታሰበውን ራዕይ መተግበር ረጅም መንገድ ስለወሰደ እና እሱን ሀሳብ ማስገባትሽን በጣም አመስገን እፈልጋለሁ። እንዲሁም ሴቶች በብዙ ቻሌንጆች ውስጥ አልፈው አንድ ነገር መስራት ይችላሉ ብለሽ ያሰብሽው ያኛው፣ እኔ ብዙ የዲዛይን ሰው አይደለሁም ግን እሱን ቅድም ስትናገሪ ሰምቼሻለሁ። እሱም በጣም ጥሩ ሀሳብ ነው። ምክንያቱም በጣም ከትንሽ ተነስተው ትልቅ ደረጃ የደረሱ ሴቶች ስላሉ እኔም አሁን በባንክ ውስጥ ባለኝ የስምንት ዓመት ከእናት ባንክ ጋር በነበረኝ ጉዞ እንደዚህ አይነት የተለወጡ ሴቶችን ስላየሁኝ እና ያንን ሀሳብ ማስገባትሽን በጣም አመሰግናለሁ። ያው ከለሩ ላይ ተብሏል፣ ብሉ ከለር እኛን ሪፕሬዘንት የሚያደርግ አይደለም፣ ሎጎም ብዙ ሪፕሬዘንት አያደርገንም። ያው ምንድን ነው የሚታሰበው ለደንበኞቻችን ምቾት መፍጠር አለበት። ልብሱም ያለው አጠቃላይ ኢንቫይሮንመንቱ ደንበኞች መጥተው ያንን ባንክ አምኜ ሀብቴን አስቀምጣለሁ ብለው እንዲሄዱ ነው መፍጠር ያለብን እና ሲመጡ ቀሏቸው መስተናገድ እንዲችሉ። አሁን ትንሽ ከለሩ ስለበዛ ሰው መጥቶ ሀሳቡን ለመግለጽ ትንሽ የሚከብደው ይመስለኛል ይህን ዩኒፎርም ሲያይ። ምክንያቱም ከለሮቹ በስተዋል ምቾት ብዙ አይፈጥርላቸውም ብዬ አስባለሁ እና እሱ ላይ ቢስተካከል ብዬ አስባለሁ።